ደግሞ አይፈንቴ መንግስቴ ጉልበት እዚህ ደክም ደከሙኝ እነሱን አገኘሁ የሚጠጉሪ ችግር የለም አመት ባል ያውሉና ሁለመናውን ይረዱናል በእነሱ ላይ ተቀምጠናል ልጅማ አንድ ነበር ሞተ እሱ ሲሞት አይደል እንዲህ እርዳታው የመጣ በእነሱ ላይ እበላለሁ እጠጣለሁ አመት ባሉ ያልፈኝ ገና ያልፈኝ ፋሲካ ያልፈኝ ቅዴት ዮሐንስ ያልፈኝ በእነሱ ላይ እበላ እጠጣለሁ እና ምስጋና የሆነው እነሱን ያቆይልኝ እያሉ ተቀምጫለሁ። ስሜ ተዋበይ ስሜ ነው። የምኖርበት 01 ሰፈር 4 ነው። እኔም አዲስ አበባ ሰው ቤት ነበር የምሰራው። አዲስ አበባ ስንከራተት ኑሮ ያገሬ መግባቴ ነው ገና። ገቢ የለኝም። ኑሮዬም ይሄ ነው የምልህ ነገር የለም። በጉልበቴ ሰርቼ ያገሬ ገብቼ ኑሮ ለማካሄድ ነበር የገባሁት። ግን አልፈቀደልኝም ይኸው አራት አመት ያልፎ አምስተኛ አመት የኒያለው እንግዲህ አመት ባል ለመዋል ጉድ ጉድ ስል ነው የታጠፈ ገመድ ነው በገታ አስሮ በቆይቶ ያንን በግዘውት ሲሄዱ ያንን ገመድ ጠቅልዬ ወደዚያ ብዬ ስመለስ ገመዱ ለካ በግሬ ገብቷል ባይኔ ያላየሁት ጨለማ ነበር ወደቁ ቀረቀረ እነሱም ረዱኝ ስታቀማቸው ድረስ ክብር ምስጋና ይግባው ለመንግስት ችን ቦታ ማረፊያ ሰጥቶኛል። ስሜ ሻናል ምባላለሁ። እዚሁ ደምበጫ ከተማ 02 ቀበሌ ነው የምኖር። ይሄ ማህበር ስናስበውና ስንጓጓለት የቆየ ማህበር ነበር እና ነው እኛው እንግዲህ በእነሱ አማካኝነት እንደዚህ መጀመሪያ መሪ በሆነች አማካኝነት ተሰባስበን ጥሩ ስራ እየተሰራ ነው። እኔ አሁን እንደማውቀው ቁጥሩን በትክክል የማላውቀው ብዛት ያለው ቢሆንም በአመት ባል የገና የፋሲካ ከብት እየታረደ ነው። እኛ እነሱን ሳናገድፍ እኛን ቀልፍ ነው። በየአይነቱ ማንኛውንም ነገር እንደ ጉዳታቸው እየታየ ሲሰጣቸው ቆዩ ብዙም ማውቃቸው አሁን በህይወት የሌሉ የሞቱም አሉ ያሉም አሉ ልጆች ይሄ ፍሬ ደንበጫ ማህበር ለሌላው ሀገር ራይ ይሆናል ብዬ ገምታለሁ ለሌላው ሀገር ጥሩ አመለካከት ያለው እንደውም ያድጋል እንደውም ጥሩ ያድግ እንደውም ወደፊት ያለው እቅድ ቤት ተጀምሯል በአሁኑ ሰዓት ያው ተሰጥቷል ያ ተሰርቶ ሰዎች ጧሪ ቀባሪ ያላቸው ሰዎች እዛ ወጪን ተሰጣቸው እንዲንቀሳቀሱ ለማድረግ የተአለመልም ልምት ነው እና ጥሩ አካሄድ ነው ደስ የሚል ነው ምን ያንደበት ተገልጦ የሚያልቅ አይደለም ጥሩ አካሄድ ያለው ነውና እንደዚህ ቢቀጥል ደስ ይላል ብለን እናስባለን እንዲበረክት አባሉ እንዲበዛ ማለት ነው ቀና መልካክት ያለው ሰው እየፈለለጉ እያበረታቱ ጥሩ ሞራል እንዲሰጣቸው ለሚሰሮች ለመጀመሪያ ሚሰሮች ሞራል እንዲሆናቸው እኛ ደግሞ እየተሰበሰብን ጥሩ አካሄድ መድ ደስ የሚል እርካታ ያለው አሰራር ጥሩ ነው። ስሜ ሻምበል ሀብታሙ ተመስገን ይባላል። የፍሬ በደመጫ በጎ አድራጎት ማህበር ሊቀመንበር ነኝ መስራችም ነኝ። በተለያየ ምክንያት ተደሳቅሎ ጠያቂ የሌላቸው በህመም በተለያየ ችግር ምክንያት የወደቁ ወጣቶች ነበሩ እነሱን አነስተን ወደ ቀያቸው የመለስ ስራ ሰራን። ህክምና አንዳንድ ድጋፎች ቁሳዊ ድጋፎችን አድርገን ወደ የቀያቸው እንዲመለሱ የማድረግ ስራ ሰራን። ጥንቃቄ አድርገን ምዝገባ ማድረግ አባላቱን በማሳመን ይሁንታ በማግኘት ከአባላቱ ቋሚ ድጋፍ ስል እንግዲህ ሙሉ በሙሉ እንደዚህን ሰዎች እየመገብን ነው ሳይሆን በተሻለ መጠን ከነበሩበት በተሻለ ሁኔታ አውቅና አለንላችሁ የማለት ተስፋ የመሆን ጅማሩ ጀመርን። 2005 ዓመተ ምህረት እንዲህ በጎ ቅን አስተሳሰብ ያላቸውን አባሎች አሰባስቤ ከኪሳችን እያወጣን መርዳት ጀመር። 2008 ዓመተ ምህረት ህጋዊ ለመሆን 150 የሚሆኑ አባላትን ይዘን ጥያቄ አቀረም። ያው ከብዙ ውጣ ውረድ በኋላ ፍቃድ አገኘን። መልካም በርካታ ሴቶች አሉንና እነዚያ ነገሮች ተሸርሽረው ሰው አይጠያየቅም፣ ሰው አይረዳዳም፣ አንድነቱ የለም፣ ፍቅሩ የለም። በተለይ ደግሞ እንደኔ በውትድርና በተለያየ ስራ ምክንያት በየአካባቢው ሂደው የቀሩባቸው ልጆቻቸው የቀሩባቸው እናቶች አባቶች ተጎድተው ላልሆነ ሆነው ከሰው ተለይተው በድህነት አረንቋ ውስጥ ገብተው ሳይ በጣም ስሜት የተጎዳ ነው። በተሻለ መጠን ይህን ማዕከል ቶሎ አፋጥነን ሶስቱን ቤቶች ሰርተን ከዚህ በተሻለ ሁኔታ ድጋፉን አንድ ማዕከል ሰብስበናቸው ቢያንስ በቀን አንድ ጊዜ እንኳን የሚመገቡበት ሁኔታ ለማመቻቸት ቢያንስ ምኝታቸው ንጹህ ምኝታ ላይ እንዲተኙ ለማድረግ ቢያንስ የተሻለ ልብስ እንዲኖራቸው ለማድረግ ጥረት እያደረግን ነው።